ሁለተኛ ሳሙኤል ወይም ሁለተኛ መጽሐፈ ነገሥት። ይህ መጽሐፍ ከአንደኛው መጽሐፍ ጋር ተመሳሳይ በመሆኑ በሳሙኤል ስም ይጠራ እንጂ የጻፈው ነቢዩ ጋድ ወይም ነቢዩ ናታን እንደሆነ ይገመታል። 24 ምዕራፎች ያሉት ሆኖ ዳዊት በይሁዳ ነገድ ላይ ለሰባት ዓመቶች ተኩል መንገሱ፣ ሌሎቹም የእስራኤል ነገዶች ሁሉ ከተገዙለት በኋላ ኢያቡሳውያንን አሸንፎ በማባረርና ኢየሩሳሌምን መናገሻ ከተማው በማድረግ በእስራኤል ነገዶች ሁሉ ላይ ለ33 ዓመቶች መንገሱ፣ በሚስቱ ላይ የዝሙት ኃጢአት ከሠራ በኋላ ለራሱ ሚስት ሊያደርጋት ፈልጎ በኦሪዮ ላይ ዳዊት የሠራው ግፍ ማለት ኦሪዮን በጦርነት ግንባር አስገድሎ ሚስቱን መውረሱ፣ በዚሁም ምክንያት ከእግዚአብሔር በኩል የተሰነዘረበት ተግሣጽና ቅጣት፣ ልጁ አቤሴሎም በጠላትነት ተነስቶ መንግሥቱን በመቀናቀን በጦርነት እንዳጠቃውና በመጨረሻም አቤሴሎም በጦርነት ተሸንፎ ከተገደለ በኋላ ዳዊት ወደ ቀድሞ ገናናነቱ መመለሱ በሰፊው ተዘርዝሯል። ጥያቄዎችና መልሶቻቸው። 77 በሁለተኛው ሳሙኤል ምዕራፍ 8 ቁጥር 13 እስከ 15 ላይ ዳዊት የጨው ሸለቆ ተብሎ በሚጠራው ስፍራ 18,000 ሶርያውያንን ገድሎ በተመለሰ ጊዜ ከምንጊዜውም ይበልጥ ዝናው ገነነ። በመላው ኤዶምያስም ብዙ የጦርነት ሰፈሮችን አቋቋመ። በዚያም የሚኖረው ሕዝብ የእርሱ ተገዥ ሆነ። እግዚአብሔር ዳዊትን በሄደበት ሁሉ ድልን እንዲቀዳጅ አደረገው። በዚህ ዓይነት ዳዊት የመላው እስራኤል ንጉሥ ሆኖ ሕዝቡ ዘወትር ትክክለኛ ፍትሕ ማግኘት እንዲችሉ ጥረት ያደርግ ነበር ካለ በኋላ በአንደኛ ዜና መዋዕል ምዕራፍ 18 ቁጥር 12 እስከ 14 ደግሞ የጽሩያ ልጅ አቢሻይ ኤዶማውያንን በጨው ሸለቆ ውስጥ ድል አድርጎ ከእነርሱ መካከል 18,000 የሚሆኑትን ገደለ። በመላው የኤዶምያስ ግዛት ውስጥ የጦር ሰፈሮችን አቋቋመ። በዚያም የሚኖር ሕዝብ የንጉሥ ዳዊት ገባር ሆነ። እግዚአብሔር ዳዊትን በሁሉ ስፍራ ድል አድራጊ አደረገው። ዳዊትም በመላው እስራኤል ላይ ነገሠ። ሕዝቡም ሁልጊዜ አድልዎ የሌለበት ፍትሕ እንዲያገኙ አደረገ በማለቱ ሁለቱ አባባሎች ለምን ተለያዩ ተብሎ ይጠየቅ ይሆናል። በሁለተኛው ሳሙኤል ዳዊት ሲል በአንደኛ ዜና መዋዕል አቢሻይ ማለቱ አብዛኛውን ጊዜ አድራጊና አስደራጊ በአንድ አባባል ስለሚነገሩ ነው። ለምሳሌ አንድ ሰው ቤት ሠራ ሲባል ቤትን ባለሙያዎች ማሰራቱን እንጂ ራሱ መሥራቱን የሚያመለክት አይደለም። በዚሁም ዓይነት አቢሻይ በዳዊት ታዝዞ የመራው ጦርነት ዳዊት እንዳደረገው ተቆጠረ እንጂ ሁለቱ አባባሎች ልዩነት ኖሯቸው አይደለም። እንዲሁም በአንድ ቦታ ሶርያውያን ሲል በሌላ ቦታ ደግሞ ኤዶማውያን ማለቱ ሁለቱ ወገኖች በአንድነት ስለተሰለፉ ነው። ይህንኑም ለመረዳት ከዜና መዋዕሉ ጥቅስ አንድ ቁጥር ቀደም ብለን ማለት በቁጥር 11 ላይ ብንመለከት ንጉሥ ዳዊትም እነርሱን ወስዶ ከኤዶም ከሞዓብ ከአሞን ከፍልስጤምና ከአማሌቅ ማርኮ ካመጣቸው ከወርቅ ከብርና ከነሐስ ከተሠሩ ዕቃዎች ጋር ለአምልኮ ሥነ ሥርዓት መገልገያ እንዲሆኑ አደረጋቸው የሚል ሆኖ እናገኘዋለን። 78 በሁለተኛው ሳሙኤል ምዕራፍ 10 ቁጥር 18 ላይ ዳዊት ሶርያውያንን በጦርነት ባሸነፈ ጊዜ 700 ሰረገለኞችና 40,000 ፈረሰኞችን ገደለ ሲል በአንደኛ ዜና መዋዕል ምዕራፍ 19 ቁጥር 18 ደግሞ የገደለው 7,000 ሰረገለኞችና 40,000 እግረኞች ናቸው በማለቱ ሁለቱ አባባሎች ለምን ተለያዩ ተብሎ ይጠየቅ ይሆናል። ሰረገለኞች በሚልበት ጊዜ በሁለተኛ ሳሙኤል ላይ የቆጠረው የሰረገላውን ብዛት ሲሆን ዜና መዋዕል ላይ ግን በእያንዳንዱ ሰረገላ ውስጥ የነበሩትን 10 ሰዎች በመሆኑ በድምሩ 7,000 ሰዎች ናቸው ማለት ነውና ሁለቱ ጥቅሶች ልዩነት የላቸውም። 79 በሁለተኛው ሳሙኤል ምዕራፍ 14 ቁጥር 27 ላይ አቤሴሎም 3 ወንዶችና አንዲት ሴት ልጅ የነበሩት መሆኑ ሲገለጥ በምዕራፍ 18 ቁጥር 18 ላይ ደግሞ ምንም ልጅ አልነበረውም ስለተባለ ይህ ልዩነት ለምን ተከሰተ ተብሎ ይጠየቅ ይሆናል። አንዳንድ ተርጓሚዎች በምዕራፍ 18 ቁጥር 18 ላይ አቤሴሎም ልጆች እንዳልነበሩት የሚገልጠው አባባል የሚያመለክተው
ለመታሰቢያ ሐውልት ከማቆሙ በፊት ልጆቹ ሁሉ ሞተውበት የነበረ መሆኑን ነው ይላሉ። ሌሎች ተርጓሚዎች ደግሞ እንደሚሉት አብየሴሎም ቀደም ብሎ ልጆች አልነበሩትም። ልጆች እንደማይወልድ ተስፋ ቆርጦ የመታሰቢያ ሐውልት ካቆመ በኋላ 3 ወንዶችና አንድ ሴት ልጅ ወልዷል ይላሉ። ሁለተኛው ትርጓሜ ግን ምክንያታዊ ሊሆን አይችልም። 80 በሁለተኛው ሳሙኤል ምዕራፍ 19 ቁጥር 16 እስከ 23 ንጉስ ዳዊት ሳሚ የሚባለው ብንያማዊ ላደረሰበት በደል የማይበቀለው መሆኑን በማረጋገጥ እንደማለለት የተነገረ ሲሆን በአንደኛ መጽሐፈ ነገስት ምዕራፍ 2 ቁጥር 8 እስከ 9 ልጁ ሰሎሞን እንዲበቀለው አደራ ያለው መሆኑ እንዴት ነው ተብሎ ይጠየቅ ይሆናል። ዳዊት በቀልን ለመበቀል አልፈለገም እንጂ ገና በመጀመሪያ በሰደበው ጊዜ ከዳዊት ተከታዮች መካከል የጽሩያ ልጅ አቢሻይ ሳሚን ለመግደል የጌታውን የዳዊትን ፈቃድ ጠይቆ ነበር። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 9 እስከ 10 ዳዊትም ለአቢሻይ ጥያቄ በሰጠው መልስ እግዚአብሔር ዳዊትን ስደበው ብሎ ያዘዘው ስለሆነ ተወው ይርገመኝ ብሎታል። እግዚአብሔር በደለኞችን ለመበቀል በክፉዎች ሰዎች የሚጠቀምበት ጊዜ አለ። እነዚያ ክፉ ሰዎች ግን ክፉ ድርጊታቸውን የሚፈጽሙት ከልባቸው ክፋት የተነሳ እንጂ እግዚአብሔርን ለመታዘዝ ብለው አይደለም። የሳሚና የአስቆሮቱ ይሁዳም አድራጎት ይህንኑ የመሰለ ነው። እግዚአብሔርም ለክፉ ፍላጎታቸው ተዋቸው እንጂ ያን ክፉ አድራጎት እንዲፈጽሙ አላዘዛቸውም። መዝሙር 81 ቁጥር 12 ለምሳሌ የሰውን ልጅ ከኃጢአት ባርነት ነፃ ለማውጣት መድኃኒታችን ወደዚህ ዓለም መጥቶ ሕማማትን በመቀበልና በመሞት ለእኛ ቤዛ እንደሚሆነን አስቀድመው ነቢያት ትንቢት የተናገሩ መሆናቸው ግልጽ ነው። ይሁን እንጂ ለጌታችን ሕማምና ሞት ከአይሁድ ካህናት ጋር በመተባበር ታላቅ አስተዋጽኦ ያደረገው ይሁዳ ገንዘብ ወዳድነት እንጂ ከዚያ የተለየ አስተሳሰብ አልነበረውም። ዳዊት አትሞትም ብሎ ለሳሚ ከማለለት በኋላ እንደገና ልጁን ሰሎሞንን እንዲበቀለው ማዘዙ የማርያምንና የሙሴን ሁናቴ ይመስላል። ማርያም በወንድሟ በሙሴ ላይ አድማ ባስነሳችበት ጊዜ እግዚአብሔር ስለተቆጣባት ሙሴ የእግዚአብሔርን ይቅርታ ቢለምንላትም ፈራጆችን አትስደብ፣ የሕዝብህንም አለቃ አትርገመው የሚለውን የእግዚአብሔርን ትእዛዝ ባለማክበሯ እግዚአብሔር ሳይቀጣ አላለፋትም። በዚሁም አይነት ዳዊት ራሱ ለተሰደበው ስድብ በግል ይቅርታ ቢያደርግም በሌላ በኩል ግን የእግዚአብሔርን ትእዛዛት ስላላከበረ ደግሞ በዚያ በኩል ስላለው ቅጣት ይቅርታ ማድረግ አልቻለም። ዘጸአት ምዕራፍ 22 ቁጥር 28 81 በሁለተኛው ሳሙኤል ምዕራፍ 24 ቁጥር 1 ላይ የእግዚአብሔር ቁጣ በእስራኤል ላይ ነደደ። ዳዊትንም ሂድ እስራኤልንና ይሁዳን ቁጥር ብሎ በላያቸው አስነሳው ይልና ከቁጥር 10 እስከ 18 ደግሞ ዳዊት ቆጠራ በማድረጉ ተጸጽቶ የእግዚአብሔርን ይቅርታ መለመኑና እግዚአብሔርም ከሦስት ቀኖች የቸነፈር ቅጣት በኋላ ይቅርታ ያደረገ መሆኑ ተገልጧል። በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 21 ቁጥር 1 ላይ ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው ተብሏል። ታዲያ በመጀመሪያው አባባል ሕዝቡን እንዲቆጥር ያዘዘው እግዚአብሔር እንደሆነ ተነግሮ ሳለ በእግዚአብሔር የታዘዘውን ሥራ በመሥራቱ ለምን ተጸጸተ? እግዚአብሔርስ ለምን እንደ ጥፋት ቆጥሮበት ቀጣው? በሌላ በኩል ደግሞ በመጽሐፈ ሳሙኤል ዳዊትን ያዘዘው እግዚአብሔር ነው ከተባለ በኋላ በመጽሐፈ ዜና መዋዕል ደግሞ ዳዊትን ያንቀሳቀሰው ሰይጣን ነው መባሉ እንዴት ነው ተብሎ ይጠየቅ ይሆናል። ሕዝቡን እንዲቆጥር እግዚአብሔር ዳዊትን አነሳሳው የተባለው ማንኛውም ድርጊት ያለ እግዚአብሔር ፈቃድ ሊፈጸም ስለማይችል ነው። ይህም ማለት እግዚአብሔር ለዳዊት የሕዝብ ቆጠራ ውሳኔ ምክንያት ሆነው ማለት ሳይሆን ሕዝቡን የመቁጠር ክፉ ሐሳብ በዳዊት ልብ ውስጥ በተነሳሳ ጊዜ ፍላጎቱን እንዲያደርግ ተወው እንጂ አልከለከለውም ማለት ነው። ይህም የሚሆንበት ምክንያት እግዚአብሔር ለሰው ልጅ ሙሉ የፈቃድ ነጻነት የሰጠው በመሆኑ ነው። የመጽሐፈ ሳሙኤልን ጥቅስ ትክ ብለን ስናስተውል ዳዊት ሕዝቡን እንዲቆጥር የእግዚአብሔር ፈቃድ አለመሆኑን ልንረዳ እንችላለን። ምክንያቱም ጥቅሱ የሚጀምረው የእግዚአብሔር ቁጣ በእስራኤል ላይ ነደደ በማለትና
ከዚያም በቆጠራው ምክንያት በእግዚአብሔር ተወስኖ የደረሰው ቅጣት በቂ ማስረጃ ነውና። በተመሳሳይ ሁኔታ በኦሪት ዘጸአት ምዕራፍ 4 ቁጥር 21 ላይ እግዚአብሔር የፈርዖንን ልብ አጸና የተባለው ፈርዖን ልቡን ግትር በሚያደርግበት ጊዜ ለፍላጎቱ ተወ ማለት ነው እንጂ ለፈርዖን ግትርነት እግዚአብሔር ኃላፊ ነው ማለት አይደለም። ስለዚህም በዳዊት ልብ ውስጥ ሕዝቡን የመቅጠር ፍላጎት ያሳደረው ሰይጣን እንጂ እግዚአብሔር እንዳልሆነ እንገነዘባለን። እግዚአብሔር ለሰው ልጅ ሙሉ የፈቃድ ነጻነት የሰጠው መሆኑን ሲያመለክት ኢያሱ ወልደ ሲራክ እሳትንና ውሃን በፊትህ አኑሮልሃል፣ እጅህን ወደ መረጥከው ክተት ብሏል። ሲራክ ምዕራፍ 15 ቁጥር 16። 82 በሁለተኛው ሳሙኤል ምዕራፍ 24 ቁጥር 13 እስከ 15 እንደሚነበበው ዳዊት በበደለ ጊዜ የእግዚአብሔር ቅጣት ማለት ቸነፈር በሕዝብ ላይ ወርዶ 70,000 ሰው እንደሞተ ተገልጧል። ታዲያ ዳዊት በበደለ እንዴት በሕዝብ ላይ ቅጣት ተወሰነበት ተብሎ ይጠየቅ ይሆናል። እግዚአብሔር አንድን በደለኛ ሕዝብ ለመቅጣት በተለያዩ መንገዶች ይጠቀማል። ዳዊት በበደለበት ዘመን ምናልባት ሕዝቡ እግዚአብሔርን ቅር የሚያሰኙ በደሎችን በመፈጸም ለመቀጣት ተገቢ ሆኖ ሊሆን ይችላል። እንደ አጋጣሚ ሆኖ የቅጣቱ ቀጥተኛ ምክንያት የዳዊት ኃጢአት ይሁን እንጂ ከዚያም በተለየ መንገድ ለጥፋቱ ቅጣት በተቀበለ ነበር። ለምሳሌ ፈርዖን ልቡን ባደነደነና የእግዚአብሔርን ማስጠንቀቂያ ባልተቀበለበት ጊዜ የግብፅ ሕዝብም አብሮት እስራኤልን በመጨቆን ተባብሮ ስለነበረ ቅጣቱ በሁሉም ላይ ደርሷል። በሌላ በኩል ደግሞ የነነዌ ከተማ ሕዝብ ከንጉሡ ጋር አብሮ በንስሐ በተመለሰ ጊዜ የእግዚአብሔር ይቅርታ ተደርጎለታል። በዚህም መሠረት ዳዊት እግዚአብሔር ያልፈቀደውን የሕዝብ ቆጠራ በማድረግ እግዚአብሔርን ቅር ባሰኘበት ጊዜ ከእስራኤልም ሕዝብ አብዛኛዎቹ እግዚአብሔርን የሚያስቆጣ በደል በድለው ስለነበረ በዳዊት በደል መነሻነት ሊቀጡ በቅተዋል እንጂ በዳዊት በደል ብቻ የተቀጡ አይደሉም።